አቤት እሺ አለቃ መግባት ትችላለህ አለቃ አቶን ይብዛት እየጠበቀህ ነው በዚህ በኩል ይግቡ ይቅርታ አቶ ዘን መጥቷል አለቃ ና ኦዛን ግባ ሰላም እንኳን ደህና መጣ እባክህ ተቀመጥ እኔ ነኝ ብዛት ፋራ ይባላል የፋራ ኩባንያ ቦርድ መሪ ነኝ ምን ይምጣል ሻይ ቡና ወይ ደግሞ ቀስቀዛ ነገር ይሁንልህ አቶ ኦዛን ቡና ይሁንልኝ በቃ ለኔ ማንድ ቡና እሺ እሺ አለቃ በስተመጨረሻ ባካል ለመገናኘት ስለቻልን ደስ ብሎኛል ላንተ ነበር ጽፌ ነበርው ለድርጅቱ መሪ ነበር አዎ ምን ነው ገረመህ እንዴ አዎ እኔ ምቀጥራውን ሰው ለሰው ኃይል አልተውም ኦዛን እኔ ነኝ የመረጥኳቸው ይሄ እኔ ስራ ነው እሺ ኦዛን ብዙ ማውራት አልወድም ብዙ ሰዓት የሚያወራም አልወድም ስለዚህ አሁን እኔ በቀጥታ ወደ ገደለው ልገባ ነው አሁን ለአዲሱ ፕሮጀክታችን ሁሉንም ነገር የሚቆጣጣረልን አዲስ ሰው እንፈልጋለን አንተ የምትችለው ይመስላል አዎ እንደውም የምፈልገው አይነት ስራ ነው በጣም አሪፍ ለመሆኑ ደሞዝ ስንት እንዲሆን የምትፈልገው? እንግዲህ በገበያው ደረጃ እንዲሆን እፈልጋለሁ። ይሄ አንተ መኪና ነው አቶዛን? መኪናው ዘመናዊ የሆነ ስርዓት አለው። ሹፌርህ እንደመሆኔ መጠን ደግሞ የሚያስፈልግህን ነገር በሙሉ አዘጋጃለሁ። መንዳት ካስፈልግህ ደግሞ ይሄ አንተ ቁልፍ ነው። አቶ ኦዛን ሰኞለት ነው የምትጀምረው አይደል? እኔ ነገ ነው የምጀምረው። በእውነት ነገ ቤት መጥቼ እንደውስድህ ትፈልጋለህ? አመሰግናለሁ። ጧት 2 ሰዓት ላይ ድረስ አድራሻውን ልክልሃለሁ። ዛሬስ? ዛሬ አስፈልግም አመሰግናለሁ። በራሴ ነው የምሄደው። አመሰግናለሁ። እሺ ይሄ ነው በቃ ይሄ ነው ኦዚ ኦሊ ሰላም ነህ አባዬ ምን እንዳደረጋ ያ አይደል ሳውራ ቀዳኝና ለማየ ሁሉንም ነገር አሰማት አሁን አባዬን ተዩ በቃ ወዴ ሸላቻይ ዳርቻ ነኝ ሰርፕራይዝ አዘጋጅቼልሻለሁ የምን ሰርፕራይዝ እንዴ ምን ነካሽ ነይ ብየሽል እንዴ እዛ ስትደርሽ ነግርሻለሁ ነይ ወንድምሽ ፕሮጀክት ተቆጣጣሪ ሆኗል ምን ኡፍ የት ነው ያለው እንዴ ነይ ግቢ ምንድን ነው የምታፈጭው ግቢ ኦዚ ምንድን ነው ይሄ ነስኪ ነይ ግቢ ቶሎ በይ መንገድ ዘግተናል ግቢ ቶሎ ከፈታ ወይ የደህንነት ቀበቶሽን ማድረግ እንዳትረሽ እሺ ምንድን ነው ይሄ እሺ አሁን ነይ እንዴት እንደዚህ ሆነ? ስለዚህ ገና በአንደኛ ቀን ዝም ብለ መኪና ሰጡ? ኦ በለው መኪና ቢሮ ጻፊ እሱን ታዩ ሹፌሩ ራሱ ጧት 2 ሰዓት ላይ ቤቴ ይመጣል። አረ በለው በጣም ደስ ይላል። ኦዚ አልገባኝም እና ለማየ ምንድነው ያልካት? እንደተዘዋወርክ ነው የነገርካት? አይ ማየ እንደለቀኩ ነው የምታውቀው። ምን? አንተ ነህ እንደዛ ያልካት? እኔ አሁን እንደዛ ይመላት ይመስልሻል? ደሞ የሳይቱ ደደብ ጥበቃ ሰራተኛ ነው የመልቀቂያው ረቀቶችን ለማየ ይላከው። አትለኝም
መቼም ቀቡጣው ነበር አይደል? ቶሎ ብዬ መጥቼ እንዳጽናና ለምን ነው እንደዚህ አይነት ነገር ማትነግረኝ? አይ እሱ ያለች እውነት ማዳላት ከነበረ ያው ኦይሉም ያደረገው ነገር ልክ ነው፣ ግን ብትነግረኝ ደስ ይለኛል። በሎዚ እንደዚህ አታስቸግረኝ፣ እውነቴን ነው። በእውነት እኔ እየቀለድኩኝ አይደለም። ማዬ በጣም ተቀይራለች። ያባዬ ድብቅ ሚስጥሮች ከወጡ በኋላ ትንሽ ለስለስ ብላለች። እንደምታዩ እንደ ድሮ አይደለች። ለእኔ እንግዲህ እንደ ድሮ ነች፣ ብዙም አልተቀየረችብኝም። የሆነ ነገር ልጠይቅሽ። ምንድን ነው አስተያየት? ያቺን እርሴ እውነት ናት እንዴ? ያቺን እርሴ እውነት ነች ነው ያልከው? ኦዛን የእውነቴን ጥያቄ እየጠየከኝ ነው ያለኸው? እንደዚህ አይነት ነገር የመፈጠር ይመስላል? ጭራሹን አታውቀኝም እንዴ? ቆይ ምን ነካ? እሺ እንግዲህ ይቅርታ። ማለቴ ኦይሉም የምትገርም ነርስ ነች፣ እሳቱን አባባሰችው። አዎ እዚህ እውነቴን ነው፣ ግን እሷ ምን እንዳየች በጭራሽ እኛ ልናውቅ አንችልም። ገባኝ። ስለዚህ እናማ የውሸቷን ነው እያልሽኝ ነው? በቃ እኔ አላውቅም ነው ያልኩት። እንደዛ ከሆነ ጥሩ አድርጋለች። ውይ አሪፍ ነው ያደረገችው። እኔ ቆንጆ ማዬ፣ እኔ ያችን ሴትዮ አልፈልጋትም፣ አትመቸኝ። ይሁን ብቻ ኦይሉ ማሪ፣ እንዴት ነሽ? ተሽሎሻል አይደል? ደህና ነኝ ደህና ነኝ። ስለጠየቅሽኝ በጣም ነው የማመሰግነው። ዛሬ ማታ ትመጫለሽ አይደል? እንዴ? አዎ እመጣለሁ። ቶልጋ ይመጣል አይደል? አላውቅም፣ አልጠየቅኩትም። እባክሽ ደዊና እንዲመጣ ንገሪው። እስቲ ስሚ፣ አንቺ ልትነግሪው ትችያለሽ። መቼም አንቺን እምቢ አይልሽም ብዬ አስባለሁ። አንቺን እምቢ የሚልሽ ይመስልሻል? እንደውም አንቺን ነው መቼም እምቢ የማይልሽ። እንኳን ደህና መጣችሁ አለቃ። ብቻ እሺ፣ መዝጋቴ ነው። ማታ እንገናኛለን ሴራ። ቻው ቻው። እደውላለሁ። ምግብ እንብላ? አይ አይ፣ ጠግቤያለሁ። ቡናስ? ሁለት አሜሪካኖ ቡና አምጣ። እሺ፣ አሁኑን አመጣለሁ። ማን ነው አንቺን እምቢ የሚልሽ ደግሞ? ከአንድ ጓደኛዬ ጋር ታንጎ ደንሳለሁ። እሱ ነው። ያ ጓደኛሽ ቶልጋ ነው? ቶልጋን ደግሞ ከየት አመጣኸው? እኔ እኮ ውር አይደለሁም ወይሉም ይታየኛል። ለአንቺ ይሞትልሻል። ለመሆኑ በሁለታችሁ መካከል የሆነ ነገር አለ? እስኪ የሌለ ነገር አታወራ ኦዚ፣ ተው። የማይሆን ነገር ነው፣ እረፍ። አለ አንካራ ድረስ ለእያንዳንዱ ችሎት በመምጣቱ ነው? አዎ ይሄማ በጣም የማይሆን ነገር ነው። ስሚ፣ እኔ እንኳን ችሎትሽ ላይ አልተገኘሁም፣ ግን ቶልጋ አምላክ ባርከውና ሁልጊዜ ከፊት ተቀምጦ ነው የሚገኘው አይደል እንዴ? የኔ ውዶሊ፣ የሆነ ነገር ካለ ንገሪ። አይ በጭራሽ። ያው ማለቴ ምናልባት ለእኔ የሚሰማው ስሜት ይኖራል፣ ያው ትንሽ ብቻ ነው። አንቺስ? እንዴ አይ ኦዚ ተው፣ ምን ነካ? አንቺ በነጻነት ተናገሪ፣ አናግሪኝ። ምንድን ነው የሚሰማሽ ስሜት? እንዲሆን ነው የምትፈልገው? ማለት ቶልጋና እኔ አብረን እንድንሆን ትፈልጋለህ? እኔ ታላቅ ወንድም ነኝ። መጀመሪያ አንቺን የሚፈልገውን ወንድ በደንብ አድርጌ መደብደብ አለብኝ። ከዛ በኋላ ምናልባት እናስብበታለን። በጣም ነው የምትናፍቀኝ። እንዴ ምንድን ነው ነገሩ? እንዳታልቅሽ ደግሞ። ምክንያቱም እኔ መሄዴ ነው፣ ማለት ወደ ኤራመስ አምስተርዳም ልሄድ ነው። ለዛ ነው። ውይ እንዴ! ያው ለካስ እሱም አለ አይደል እንዴ? እና ሁሉም ነገር አልቋል። መቼ ነው የምትሄጂው? እንግዲህ መታገዱ በጥቂት ቀናት ውስጥ ይነሳል። ከዛ በኋላ ሄዳለሁ። አሪፍ አሪፍ። እንደዛ ከሆነ ችግር የለውም። ከመሄድሽ በፊት እናከብራለን። የምን ማክበር ነው? የራቱ ቦታ እማዬና ናዞነን ለራት ይዣቸው። በለው አለቃ፣ ለራት ይዣቸው ወጣለሁ አልክ? በጣም ጥሩ አለቃ። በለው እንግዲህ አንቺም ማታ ሁለት ሰዓት ላይ ወደዛ ትመጫለች። አይ አይ አይ፣ ባልመጣ ይሻላል። እማዬ አውጥታ ተወረውረኛለች፣ ቢቀርብኝ ይሻላል። እስኪ አንቺ የሌለ ነገር አታወሪ። አታደርገው። ታደርገዋለች ኦዚ፣ ባታባርረኝም እንኳን እራሷ ትሄዳለች። የሌለ ነው የሚሆነው። እንደዚህ አይነት ነገር አስፈላጊ አይደለም፣ ይቅር። ውይ ኦሊ፣ እማዬ አታባርርሽም። በፊት እንደነበረችው አይደለችም፣ ተቀይራለች ያልኩሽ። እማዬ መቼም አትቀየርም ኦዚ፣ ቢያንስ ቢያንስ እንኳን ድምጿን ቀንሳለች። ብመጣ ጥሩ አይሆንም። በአሁኑ ጥሩ ላይ አይደለም። እውነቴን ነው። እሷ አታየኝም፣ አታናግረኝም። አይንሽን ላፈር ነው ያለችኝ። ድሮስ ታዲያ ሴትዮዋ እኮ ብድንሽ ስትይ ሰምታ ነበር። አንተም እንደዚህ ትላለህ? እባክህ አታድርገው፣ ተው። እሺ በቃ እኔ እየቀለድኩኝ ነው። ብቻ እሺ በል፣ ስለ ስራ እናውራ። እሺ እንግዲህ አሁን የፕሮጀክቱ ተቆጣጣሪ ነኝ።
ሁሴን በላ ቶሎ በልጂ ሁሉንም ማዘጋጀት ጀምር ሁሴን ተው እንጂ እሱን ካርቶናውን አናደርገውም ተው ቆይ አንዴ እሱ ትልቅ ካርቶን ነው መጀመሪያ ትናንሾቹንም ላቸው መሞላቱ መች ይቀራል ሁሴን አታሳስበኝ እስቲ አስቀምጦ ያንንም መጀመሪያ ትናንሾቹንም ላ ከዛ ትላልቆቹንም ሆናልን ድንገት መንገል ሊሰበረብን ይችላል ልጂ በደንብ አስቀምጦ ውስጡ ሙሉ ጠርሙስ ነው እኮ እባክህ ተጠጋቅ ወንድሜ ኡሚት ቆይ ምሳን በላም እንዴ የምን ምሳ ነው ሁሴን ገናው መጀመራችን ነው የምታስበው ስለምግብ ብቻ ነው አሁን ደስራ ተመለስ መልካም እድል አጎቴ ኦዚ እንኳን ደና መጣ እንኳን ደና ቆየኝ አመሰግናለሁ በለው ምንም ጊዜ አላት መስል ቶይም ባኮዛን 100 በልቃት ተዛዝ ገብቶልኝ ነው ክሬሞቹ ተወደዋል የምን ክሬም ነው የቀንዳውጣ ክሬም ከቀንዳውጣ እየተሰራ ነው አጎቴ ቶንጆ ኦዚ እንደዛ አትበል ለወጣቶች ፍቱ መዳኒት ነው እሺ ስለዚህ ገንዘብ በደንብ ልትሰራ ነው ብዙ ተስፋ አደርጋለሁ ኦዚ አላውቅም ብቻ ወንድሙሚ በጣም ረቦኛል እሺ ይሁን በቃ አሁን ልጅ ይድና ኮኮሬሽ ብላ እኔ ኮኮሬሽ አልበላም እና ምንድን ነው መብላት የምፈልገው የተጠበሰ ዶሮ በዳቦ የፍዋት ውስታንን ምግብ ነው የምፈልገው የፍዋት ውስታንን ምግብ ነው መብላት ይፈልከው አረ ባከ አይራንም እንፈልጋለሁ ለምንድን ነው ስነው የምትፈልገው እኔ ዝርዝር የለኝም አጉቴ ቆይ ቆይ አንዴ አጉቴ አንዴ ኦዛ ልጅ ቆይ አንዴ ቆይ ቆይ ተሆነ ሰጠዋለሁ ተው እንጂ ላንተ ማን እንዲያመጣልሃል አይ ስነው እንጂ ነው አልበላም እሺ ና ኦዛ ምንድን ነው የምታደርገው? አጎቴ ቆይ ይሄ በጣም ይበዛል። ከዚህ ምንድን ነው የምታደርገው? ማለት ነው ያዘው። ድሮ እኮ በእኛ ሳገሰን የምንበላው በዛ ቢባል 35 እና 40 ሊሬ ነው። ተው በቃ አጎቴ እኔ ገንዘብ አለኝ አዲስ ስራ አለኝ ብዙ ነገር አለኝ። ምን አይነት ስራ ነው ያገኘው? አጎቴ አሁን ከፊት የፋሪ ሆልዲንግ ኩባንያ ፕሮጀክት ተቆጣጣሪ ሆኖ ኦዛን ይኖር ሰው ያለ። ልጅ አትቀልድ ባከ። ይገርማል። አንተ ራስህ ተቆጣጣሪ ሆኖ? አዎ። ጎበዝ ኦዛ። ስማ የራስህ የሆነ ቢሮ አለኝ። መኪና አና ጻፍ ያለኝ እባክህ ልጅ አሁን እሱን ነገር እርሳው ስለ ደሞዙ ነገርን ስንት ነው ደሞዙ ስማ ሹፌርም ሰጥቶኛል አስበው ስለዛ ነገር በሙሉ እርሳው ብያለሁ እንደዛ አይነት ነገሮች ያታልሉና ለአምስት ሳንቲም ያለፈዋል አሁን ማውቀ የምፈልገው ነገር አለ እባክህ ስለ ገንዘቡ ንገረኝ ለመሆኑ ስንት ነው የሚከፈለ ስንት ይመስላል 18 አጎቴ አንተ ግን አብስተዋል ልጅ እንደዛ ከሆነ 10 አድርገው አጎቴ ለምንድን ነው ትንሽ አድርገህ የምታስበው ተቆጣጣሪውኝ ያለው አልኩህ እኮ ተቆጣጣሪ ስማዩለ እኔ ትንሽ አስተሳሰብ ስላለኝ ነው ንገረኝ እና 20 ነው ቀርባል ና እሺ ንገረኝ እየቀለድክ ነው የሆነተን ነው መጥፎ አይደለም ልጅ ጥሩ ነው እውነት በጣም ጥሩ ነው አምላክ ይመስገን ጥሩ ነው አይደል እኔ ወዳጉት ወዳለው አጉት ይገባሃል ውይ በጣም ጎበዝ ነው በቃ አሁን ቁጭ በል ሻይ ይዤ ልምጣ እሺ አሁን ጥሩ ነው አይደል ጥሩ ነው እንደውም ይሄ በጣም አሪፍ ነው አሜሪካ ውስጥ አሪፍ ነው የምታደርጊው ናዚ ምችልስ ስጨርስ ምንድን ነው የምናደርገው ምን ማድረግ እንችላለን ሴራ ኦይሉም ወደ ኒውዮርክ መሄድ ስለቻለች እንኮራባታለን በቅርቡ ትሄጃለሽ አይደል ውዴ አዎ በጣም በቅርቡ በጣም ነው የምትናፍቁኝ እኛንም በጣም ነው የምትናፍቂን እኔ ማር አንቺ ስቴጂ ከቶልጋ ጋር አብረን እንችላለን ወይ ቶልጋን ሳልደውልለት ረሳሁት ሴራ ደዊ ደዊ አሁን ነው እቺ ልጅ እየቀበጠችበት አይ አይቴ ሴራ አትደዊ አትደዊ ቆይ ምን ማለት ነው ይሄ እኔ ያላፍነት አይደለም ማለት ስማ ይሄ የጭነት ጉዞ ኩባንያ አይደለም እንዴ እሺ ይሁን እኔ ዋስትና ፈልጋለሁ ስንት አልከኝ ምን እንዴ እንዴ እንደዛ ከሆነማ እኔ በታክሲ ወስደዋለሁ አልፈልግም በቃ አመሰግናለሁ ለዚህ ከሆነ አገራችን የማታጥገው ሁሉ ጊዜ ማጭበርበር መዋሸትና መስረቅ ተው እንጂ ሁሴን እባክህ አፍጥነው በዚህ ፍጥነትማ ማታም ቢሆን መቼም አጨርስ ዛሬ ማታ ነው የሚወሰደው አላልክም እንዴ ምንድነው ቾኮላው ቆይ ለሁሉም ነገር መልስ አታጣም አይደል ሁሴን ይሄ ነገር በጣም ነው የሚያስፈራኝ አንተ ለሁሉም ነገር ሁሌ መልስ አላማጣት ይገርመኛል ኦዚ አጎቴ ስማ የግል ሹፌር አለኝ ብለክ ነበር አይደል አዎ ምን ተፈጠረ እንዲያ ጊዜን በጠይቀው ይደብርሃል እንዴ ይሄ ነገር ቆይ ለምንድን ነው አልሰራም ይያለ ያለ እኔም አርገባኝ ማቶ ቶልጋ
አንዴ በድጋሚ ሞክረው ተመልሼ እመጣለሁ። እሺ አቶ ቶብላ። አንተን ያዘጋጀንል ደስ እንደሚለ ተስፋ አድርጋለሁ። ዛሬ ማታ ልዩ የሆነ ዝግጅት አለብን። እኛም አንተን እየጠበቅነህ ነው። ምንም አይነት ምክንያት አንቀበልም። መምጣት አለብህ። ሴራ ቹሮስ ትሰራላለች። እሺ ቶልጋ ብትመጣ ደስ ይለኛል። ትመጣለህ ብዬ ተስፋ አድርጋለሁ። ለኔ ስትልና አቤት። አቶ ወልታን ሊያገኝሽ ይፈልጋል። ለምን? እሱ አንቺን ሊያመሰግንሽ ፈልጎ ነው። አንዴ እሺ ቶሎ ልዘጋጃጅ። እሺ መቤት፣ በር ላይ እንጠብቅሻለን። በላ ወይዘሪት ላራ እንኳን ደህና መጣሽ። አመሰግናለሁ አቶ ወልታን። የሰጠው መረጃ ጠቅሟል ብዬ ተስፋ አደርጋለሁ። ትክክል ነሽ በደንብ እንጂ መጀመሪያ ላይ አልነገርኩሽም ነበር? በልጥ ኮንሽ ሁሉም ነገር በደንብ ይስተካከላል። ተግባብተናል አይደል? እውነት ነው። ሁለታችንም አብረን የምናሸንፈው ብለህ ነበር። በጣም ጎበዝ። አረሳሽም ማለት ነው። ቆይ መቼ ነው መነሳት የምንችለው? ሁሉም ነገር ተዘጋጅቷል አቶ ወልታ። አንተ ትእዛዙን ብቻ ስጥ። እኔም አብሬ እሄዳለሁ። እንዴ የት ነው የምንሄደው? እስቲ የባህር አየርን ተንፈስ። ደስ የሚልሽ ይመስለኛል። አዎ። ኦይሉ ማሬ እንኳን ደህና መጣሽ። አመሰግናለሁ። ማሬ ለምንድን ነው እንደዚህ የተቸገርሽው? ምንም አልተቸገርኩም ውዴ፣ ባዶ እጄን ከመጣ ብዬ። ቶልጋ የት አለ? አይመጣም እንዴ? አላውቅም። ይመጣል ይመጣል። እስከዛ እኛን ጀምር። እሺ እናንተ ቀድማችሁ ጀምሩ፣ እኔ ቆየት ብዬ ደርስባችኋለሁ። እሺ እሺ እሺ። ሰዎች እንሰብሰብ፣ እንጀምር። ምንም ካልተጻፈባችሁ እንዴት ነው የምናደርሳቸው? ልጄ ኦዛንን ጠይቀው እንደነበር ረሳው እንዴ? ማን ነው ወንድም ኦዛን? 150 ሊሬ የተወለለ በጣም ይዋሰው ስለሆነ ነው። የእህቴ ልጅ ነው። ምን ነው ረሳሁ? ሰላም፣ አቶ ኡሚትን ማግኘት ይችላለሁ? እኔ ነኝ። ምን ልርዳው ወንድሜ? አቶ ኦዛ ልኮኝ ነው። እሺ። ኢልከር ነው አይደል? እንኳን ደህና መጣው ወንድሜ። ካርቶኖቹ እነዚሁን ነው። ይህንን ላንተ ሰጣሃለሁ። ሁሴን ተንቀሳቀስ እንጂ ልጄ፣ ዝም ብሎ እያፈጠጥክ ነው እኮ። በልጫኑ ቶሎ በል። እህቴ እንኳን ደህና መጣሽ። ሰላም ናዙ። ደህና ነኝ። እየሰራው ነው። እየተሯሯጥኩ ነው። ስትጭኑ ቀስ እያላችሁ። በቃ አይደለ? ሌላ ነገር አለ? የለም የለም፣ በቃ ይህንን ነው። አልቋል። ግን ይቅርታ አድርግልኝ እሺ ወንድሜ፣ በማታ በጣም ስላስቸገርኩ ይቅርታ። አረ ምንም አይደለም አለቃ። አቶ ኦዛን የሚለኝን ማድረግ ነው ስራ። አመሰግናለሁ፣ በጣም የማመሰግነው። ውስጥ ያለው ነገር በቀላሉ ይሰበራል። ስለዚህ ተጠንቀቅ እሺ። ሁሴን አንተን ነው የማናገረው፣ ምንም ነገር እንዳይሰበር እሺ። እሺ ኦሚት። ማን ነው የሰውዬ? የኦዛን ሹፌር ነው። የኦዛን ሹፌር? አዎ የኦዛን ሹፌር ነው። የኦዛን ሹፌር? አዎ የኦዛን ሹፌር ነው አልኳችሁ እኮ። ወይ ቆይ፣ ለምንድን ነው እስካሁን ድረስ ያልተዘጋጀኸው? አሁን በፍጥነት ትዘጋጃለሁ። ናዞ፣ ቆንጆ እኮ ታደርጋለሁ እና ያምርብኛል። አሪፍ ሆናለሁ ታያላችሁ። እሺ በቃ እስከ መቅጣት ድረስ እናንተ ተቀመጡ። በእንጂ ቁጭ በይ እህቴ፣ አትቁሙ። እሺ በለው በለው በለው። ምን ይመስልሻል? እንዴት ነው? ጥሩ ነው አይደል? ጥሩ ነው። አሪፍ ነው፣ አሪፍ ነው። በጣም አምሮባል። እውነት አሪፍ ነው ማለት የምር? እስቲ በእውነት በይ። አዎ ጥሩና ነው። ጥሩ አሪፍ ነው። አዎ አሪፍ ነው። ጥሩ ነው። አሪፍ ቆንጆ ነው። ናዙ እስኪ ትንሽ ከኔ ክሬም ልስጥሽ። አምጣ እስቲ። ከቀንድ አውጣ ነው የተሰራው። በአንዴ ወጣት ነው የምትሆኘው። እህቴ ምንድን ነው የሚያስቅሽ? አልገባኝም። የሚያስቅ
ምን ያስቀል እንዴ? ቆይ ምንድን ነው ግን? ያስቀል ነው ተመኝ መዳን ያረው ነው ምት እየቀለድክ አይደለም? በእውነት አሩክንሽ ላለ ማለት ወግብህ ማጠፍ ነው እኮ ይቀራል። እኮ ስብልሽ ነው ናዞ ወጣትነትሽና ውበትሽ እንዳታጪው ብዬ ነው። ሌላ ነገር አስበህ አይደለም? ወይ በቃ በሉ እንግዲህ እንሂድ። መሸ አው ነሽ ነው እንሂድ። ሁሴን እነዛን ባዶ ሳጥኖች ወሰዳቸው። እቃዎቹን እንጣባቸው። ነገ ጧት ስመጣ ይሄ ቤት ያብረቀረቀ ማየት ነው እንፈልገው። ተግባባን? ሰማኝ አይደል? ቆይ ግን የለት ክፍያይስ? የለት ክፍያ ነገ ጧት ትቀበላለህ። መጀመሪያ ግን ስራን በደም እንደምሰራ ማየት ፈልጋለሁ። ኦሚት ለምንድን ነው ልጁን ደሞዝ በሰዓቱ የማትከፍለው? አሁን የሰጠሁትን ስራ በስርዓት አይሰራ። ስሚኝ አንቺ እንደዚህ አይነት ነገር አታውቂም። ተደወለልኝ። ሰላም እንዴት ነው? ሰላም ናት ዋሳፍ? አለሁ ደህና ነኝ፣ በጣም ደህና ነኝ። ምርቶቹ መንገድ ላይ ናቸው፣ በግማሽ ሰዓት ውስጥ መጋዘን ይደርሳሉ። አዎ አዎ፣ የእውነቴን ነው። በጣም አመሰግናለሁ አመሰግናለሁ። አዲስ ትእዛዝ ነው አቶ አሳፍ? እሺ ይሁን፣ እያዳመጥኩኝ ነው። 100 ሳጥኖች፣ ስለዚህ 500 ሳጥኖች። አይ አይ፣ ችግር የለውም። ማምረቱ ምንም አይነት ችግር አይኖረውም፣ ግን ደግሞ የሚደርስበት ቀን ነው ችግሩ። አሁን ላብራቶሪ ስራ መስራት አልችልም፣ አዲስ ትእዛዝ ተቀብያለሁ። ወይም ደግሞ ለምን እንደዚህ አናደርግም? አንተ ዝርዝሩን ኢሜል አድርግልኝ፣ እኔ ቶሎ ቶሎ ብዬ ተመልክቼ መልስ አዘጋጃለሁ። እሺ በቃ እንግዲህ በጣም ጥሩ። መልካም ምሽት ይሁንልህ፣ እንገናኛለን። ምንም አይደል፣ ምንም አይደል። እሺ መልካም ምሽት። እሺ ሰላም ደር። እሺ በቃ ቻው። መልካም እድል አምጥተንለት። ትእዛዞች እኮ አሁን እየበዙብን ያሉት። ኡሚቱ ዴ ቆይ ለምንድን የተናደድከው ንገረኝ። አይ ምንም አይደል። ያው አሁን ላይ ለ100 ክሬም ሳጥኖች የሚያስፈልገው ግብአት የለኝም። ለምን? ግብአቱ በብዛት የለም እንዴ? አይ ተይልሽ፣ እሱ አለ። ግን ምን መሰለሽ፣ ገንዘብ የለኝም። ቆይ ሰውየው እስካሁን ድረስ ገንዘቡን አልከፈለህም እንዴ? ያው ግን የሰጠኝ እሱ የ4 ወር ቼክ ነው። ግን ቢሆንም ያ ምንም በቂ አይደለም። አልገባኝም። የ4 ወር ቼክ ነው ያልከው? ለመሆኑ ግብአቶቹ ስንት ነው የሚያወጡት? እባክሽ እሱን ተይው። አውቃለሁ ብዙ ነው፣ ግን ችግር የለውም። ወንድሜ ንገረኝ፣ ስንት ነው? ያው እውነት ለመናገር ወደ 40,000 ሊሬ። አዎ እህቴ፣ እንደዛ ገደማ ነው። እሺ እሺ እሺ፣ በቃ ስለዚህ ነገር ማሰብ እናቁም። በሉ አሁን እንሂድ፣ እንሂድ ቶሎ በሉ። ረፍዶ ማተርጎ ነው አደርጋለሁ። አይ እርሳው ባ እህቴ፣ እንጂ እኮ በጣም ጥሩ ነው። አንቺ ራስሽን አልፈልግም። አዲስ ዜና የለም? አይ አሁንስ እያበሳጨኝ። ምናልባት መንገድ ተዘጋግቶበት ነው የሚሆነው። በአንድ ጊዜማ እንደዚህ አትናደጅበት። ታዲያ ለምንድን ነው የማይናገረው? መንገድ ተዘጋግቶብኝ ነው ይረፍድብኛል ማለት ይቻላል። መደወል ከባድ ነገር ነው። ዝም ማለት እኮ ነው የሚያናድደው። እንዴ አንቺ ራስሽ እኮ መደወል ትችያለሽ። ደውይለትና የት ነህ በይው። እኔ ልደውልለት አልችልም። መልእክትም ቪዲዮም ልኬለታለሁ እኮ። አሁን ደግሞ ልደውልለት? አልደውልለትም ዜና